Hi እንዴት ናችሁ? ዛሬ English for Ethiopia playlist ውስጥ በአዲስ ቪዲዮ ተገናኝተናል። So comparative and superlative የሆኑ adjectiveዎችን ከነ ኤግዛምፕሎቻቸው ይዘንላችሁ መተናል። So playlist ውስጥ የተለያዩ ቪዲዮዎችን ሰርተናል። ስለ conditional ሰርተናል፣ ስለ verb 1 verb 2 verb 3 ሰርተናል። ስለ ተለያዩ ቴንሶችና ዩዞቻቸውን ሰርተናል። ሶ ቪዲዮዎቹን ፕሌሊስቶች ውስጥ ታገኙታላችሁ። ለቻናላችን አዲስ የሆናችሁ ሰብስክራይብ፣ ላይክ እና ሼር ማድረጋችሁን አትርሱ። ሶ ኮምፓራቲቭ እና ሱፐርላቲቭ አድጀክቲቭ የምንላቸው ምንድናቸው? ሴንቴንስ ውስጥ ስንጠቀማቸው በምን መልኩ ነው የምንጠቀማቸው የሚለውን ነው ይዘንላችሁ የመጣ ነው። ሶ ኮምፓራቲቭ ስንል ስሙ እንደሚያሳየን ኮምፔር እያደረግን እያወዳደርን ነው የሚሆነው ማለት ነው። ሶ ኮምፓራቲቭ በምንል ሰዓት ኮምፔር እናደርጋለን። ሶ በሱፐርላቲቭም ኬዝ ነገሮችን ኮምፔር ነው የምናደርገው። ዲፍረንሳቸው የኮምፓራቲቭ እና የሱፐርላቲቭ ዲፍረንሳቸው ኮምፓራቲቭ ጊዜ ሁለት ነገር ነው ብዙ ጊዜ ኮምፔር የምናደርገው። ለምሳሌ የሆነ ሁለት የሆነ ነገሮች ይኖሩናል። ለምሳሌ ቲንጎች ሊሆኑ ይችላሉ፣ ፐርሰን ሊሆኑ ይችላል። ኤኒቲንግ ሁለት ነገር ነው ኮምፔር የምናደርገው በኮምፓራቲቭ ፎርም ጊዜ ማለት ነው። ሱፐርላቲቭ ደግሞ ጀነራሊ ወይም ደግሞ ሙሉ ለሙሉ ግልጽ ባልሆነ መንገድ ግን ያንን ነገር ከብዙ ነገሮች ጋር ኮምፔር ስናደርገው፣ ለምሳሌ አንድን እቃ ስፔሲፊክ ከሆነ እቃ ጋር ሳይሆን የምናወዳድረው ጀነራላይዝድ አድርገን፣ ለምሳሌ ጠረጴዛ ከሆነ ከጀነራል ቲንጎች ጋር ወይም ደግሞ እቃዎች ጋር የተሻለ ፐርፐዝ እንዳለው ወይም ደግሞ መጥፎ እንደሆነ አድርገን የምንገልጸው ከሆነ በሱፐርላቲቭ ፎርም ነው የምንገልጸው ማለት ነው። ሶ the lowest point of comparing adjective is the positive form. The middle part is the comparative and the highest point is the superlative form. So adjectiveዎችን ኮምፔር በምናደርግ ሰዓት ሶስት ፖይንቶች አሉን ወይም ፎርሞች አሉን። So the first point is the lowest point. lowest point የምንለው ራሱ አድጀክቲቭ ነው። ምንም በፖዚቲቭ ፎርም ሆኖ ራሱ አድጀክቲቭ ሎወስት ፖይንት እንለዋለን። ሚድል ፖይንት ደግሞ ከአንድ ነገር ጋር ኮምፔር በምናደርግ ሰዓት የምንጠቀመው ወይም ደግሞ ኮምፓራቲቭ ፎርም ሚድል ፖይንት እንለዋለን። ሃይስት ፖይንቱ ደግሞ ሱፐርላቲቭ ፎርም ነው። ከብዙ ነገር ወይም ደግሞ ጀነራላይዝ አድርገን ኮምፔር ስናደርጋቸው ሱፐርላቲቭ ፎርም ይሆናል። ሶ comparative and superlative adjectives are the secret codes in English. ኮምፔር ለማድረግ እና ዲስክራይብ ለማድረግ ይጠቅሙናል ማለት ነው። ሶ ነገሮች ላይ ኢንፋሲስ ለመስጠት ይጠቅመናል። የአንድን ነገር ግነት ለምሳሌ she is the best ካልን በሱፐርላቲቭ ፎርም ነው የገለጽ ነው። የሷን ቤስትነት ለመግለጽ የምንጠቀምበት ዲስክራይብ ለማድረግ የምንጠቀምበት ነገር ይሆናል ማለት ነው። ሶ they are the key to making sentences more interesting and informative. ነገሮችን ወይም ሴንቴንሶችን ኢንተረስቲንግ ለማድረግ እና ኢንፎርሜሽንም ለመግለጽ ወይም ኢንፎርማቲቭ ለመሆን ይጠቅመናል። ሶ የተለያዩ ወርዶች አሉ በእነዚህ ኬዞች ላይ። ሶ እነሱን ለማየት እዚህ ጋር ኤግዛምፕል አለ። ሶ ኤግዛምፕሉ ላይ መጀመሪያ ፖዚቲቭ ኮምፓራቲቭ እና ሱፐርላቲቭ ብለን ነው የምንገልጸው አይደለ? ሶ እነዚህን ፎርሞች በኢኤስ ኢአር ከዛ በኢኤስቲ የሚገለጽ አለ ወይም ደግሞ አይኢአር እና አይኤስቲ የሚገለጽ አለበት። ራሱ ወርዱም ቼንጅ የሚያደርግበት ታይም አለ። ለምሳሌ ባድ ወርዝ ወርስት ሊሆን ይችላል። ሶ ባድ እና ወርዝ ዲፍረንት የሆኑ ወርዶች ናቸው አይደለ? በት በዚህ ኬዝ ደግሞ ኢአር እና ኢኤስቲ ነው አድ ያደረግ ነው። ፖዚቲቭ ስትሮንግ ሲሆን ኮምፓራቲቭ ስትሮንገር፣ ሱፐርላቲቭ ስትሮንግስት ይሆናል። ፖዚቲቭ ዋርም፣ ኮምፓራቲቭ ኢአር አዳርገን ዋርመር፣ ሱፐርላቲቭ ኢኤስቲ አዳርገን ዋርምስት። ፖዚቲቭ ፉል፣ ኮምፓራቲቭ ኢአር አዳርገን ፉለር፣ ሱፐርላቲቭ ፉለስት። ትረስቲ ትረስቲየር፣ ትረስቲየስት። ዊክ weaker, weakest. True, truer, truest. Hungry, hungrier, hungriest. Risky, riskier, riskiest. Wait, waiter, waitest. Itchy, itchier, itchiest. Large, larger, largest. Oly, olier, oliest. Sour, sour, sourest.
sad sadder saddest so እዚህ ጋር አጠቃላይ ፖዚቲቭ ኮምፓራቲቭ እና ሱፐርላቲቭን ሲቀይረው ራሱ ወርዱ ሆኖ er እና est ነው አድ ያደረገው አንዳንዶቹ ወርድ ላይ ደግሞ የመጨረሻቸውን ወርዶች አሁን እዚህ ጋር yን ያጠፋውና I er ከዛ I est ነው አድ የሚደረገው ማለት ነው እዚህ ጋርም y ያለበት ላይ y ይጠፋና I er I est ይሆናል so large ደግሞ የመጨረሻው e ስለሆነ r ነው መጨረሻ ላይ አድ ምን አደረገው r እና st አድ እናደርጋለን ማለት ነው so እዚህ ጋርም true e ስለሆነ መጨረሻው truer truest ይሆናል so እነዚህን ሩሎቻቸውን next part ላይ ይዘንላችሁ እንመጣለን but ለምንድን ነው የምንጠቀመው ፖዚቲቭን ምን ኬዝ ላይ ነው የምንጠቀመው ኮምፓራቲቭን ምን ኬዝ ላይ ነው የምንጠቀመው ሱፐርላቲቭን ምን ኬዝ ላይ ነው የምንጠቀመው የሚለውን በኤግዛምፕል እናያለን so እዚህ ጋር she is better than him ስንል she ብለን በሺ ፕሮናውን የገለጽናትን ከሂም ወይም ደግሞ ከሱ ጋር ኮምፔር እያደረግናት ነው ሁለት ነገሮችን ኮምፔር እያደረግን ነው she is the best ክንል ግን ኦቨርኦል ነው ጀነራላይዝ አድርገን ነው ኮምፔር እየተደረገች ያለችው she is the best ስንል ከሁሉም ሰው ወይም ደግሞ ከሁላችን ቻውም የተሻለች እንደሆነ ነው እየገለጽን ያለ ነው so እዚህ ጋር ደግሞ ለምሳሌ ይሄ bad የምንለው word ምንድነው ፖዚቲቭ ፎርሙ ነው words ደግሞ comparative form ነው worst ስንል ደግሞ superlative form ነው so stealing is bad so overall ስርቆት መጥፎ ነው አለን stealing is bad ስንል ስርቆት መጥፎ ነው stealing is worse than lying so ሁለት ነገር stealing እና lying መዋሸትና መስረቅን ኮምፔር ስናደርግ መስረቅ ይብሳል አለን ከመዋሸት የባሰ ነው ወይም ደግሞ worse ነው አለን stealing is the worst behavior ስንል ከቢሄቪየሮች በሙሉ ደግሞ ሱፐርላቲቭ ፎርሙ ነው ይሄ ከቢሄቪየሮች ወይም ደግሞ ከጸባዮች በሙሉ ስርቆት the worst ወይም ደግሞ የመጨረሻ የወረደ የመጨረሻ መጥፎ ነው so እዚህ ጋር bad worse worst ነው የሚሆነው bad positive ፎርሙ worse ምንድነው comparative ፎርሙ worst superlative ፎርሙ so ሌላ ደግሞ እዚህ ጋር good አለ good better እና best so ይሄም ወርዱ ቶታሊ ነው ቼንጅ የሚያደርገው good better best ለምሳሌ አሁን ጥሩ ቢሄቪየርን ወይም ደግሞ ጥሩ ነገርን ካወራን the house looks good the house looks good ልንል እንችላለን the house looks good so appearance wise ወይም ደግሞ ገጽታው ጥሩ ነው ስንል the house looks good እንላለን ስናወዳድር ደግሞ this house looks better than the previous one ልንል እንችላለን this house looks better than the previous one so እዚህ ጋር እንደሚገልጽልን በፊት ከነበረው ቤት ይሄኛው ቤት የተሻለ ነው እያለ ነው so እዚህ ጋር ምንድነው ሁለት ነገርን ነው ኮምፔር ያደረግነው ያሁኑን ቤት አሁን currently ያየነው ያለውን ቤትና previously የነበረውን ቤት ኮምፔር ስናደርግ ይሄኛው ቤት የተሻለ ነው የተሻለ it looks better appearance wise it looks better this house is the best ልንል እንችላለን so this house is the best ዲፍረንሱ ምንድነው የመጀመሪያው the house looks good ስንል አሁን እያወራን ያለነው house ጥሩ ነው ያምራል ደና ነው እያለን ነው ከማንንም ጋር ከየትኛውም ቤት ጋር ኮምፔር እያደረግነው አይደለም በሁለተኛው መልኩ ደግሞ ይሄኛው ቤት ከመጀመሪያ ካየነው ከዚህ በፊት ካየነው ቤት የተሻለ ነው ወይም ደግሞ ሜቢ የኖራችሁበትን ቤት ሊሆን ይችላል
እዚህ ጋር ስፔሲፊክ የሆነ ኢንፎርሜሽን ላይኖር ይችላል ግን ከፕሪቪየስ ቤዝ አንፃር የተሻለ ነው appearance wise የተሻለ ነው ልንል እንችላለን መጨረሻ ደግሞ በሱፐርላቲቭ ፎርሙ this house is the best ካልን በቃ እስካሁን ካየናቸው ከሁሉም ቤስት የሚለው ወርድ ቶፕ ወይም ደግሞ አሁን ለምሳሌ ራንክ ካረግን አንደኛ ነው አይደለ ትልቁ ራንክ አንደኛ ነው የሚለውን ነገር ነው የሚያሳየን ሶ ወረስትም ስንል በመጥፎ ነገር አንደኛ ነው እያልን ነው ኮምፔር የምናደርገው በጥሩም ነገር ሊሆን ይችላል በመጥፎም ነገር በመጥፎ ነገር ከሆነ በመጥፎ ነገር የዛ ራንክ አንደኛ ነው በጥሩ ነገር ከሆነ ራንክ ያረግን ያለ ነው በጥሩ ነገር ያ ኮምፔር ያረግነው ነገር አንደኛ ነው የሚለው ነው ሶ እዚህ ጋር bad worse worst good better best like comparative forማቸው እና superlative forማቸው totally change እየተደረገ ነው የመጣው good ሲሆን better እና best ነው but አሁን ከprevious examples ላይ ያየናቸው ደግሞ IER IEST እየጨመርን የቀየርናቸው ወይም R እና ST የጨመርንባቸው ER እና EST የጨመርንባቸው ፎርሞች አሉ so next episode ላይ እነሱን ፎርሞች እያንዳንዳቸው አሁን ለምሳሌ የመጨረሻው ወርድ የወርዱ የመጨረሻው ሌተር ኢ ሲሆን ምን አይነት ቼንጅ እንደሚኖረው የትኞቹ ወርዶች ናቸው የሚቀየሩት የሚለውን በኤግዛምፕል ይዘንላችሁ እንመጣለን ሶ እንግሊሽ ከኛ ጋር መማር የምትፈልጉ ሰብስክራይብ ላይክ እና ሼር አድርጉን እናመሰግናለን thank you for watching